ወቅታዊ ሁኔታዎችን በተመለከተ የተወሰኑ ጉዳዮችን እናነሳለን። በዚህ አጋጣሚ ዛሬ የምናደርገው መርሃ ግብር ቋሚ መርሃ ግብራችን መሆኑን እናሳውቃለን። በየሳምንቱ ዲፕሎማሲያዊ ሾዎች ላይ ሮብ የምናደርግ ይሆናል። በዛሬው ዕለት በዋናነት የምናተኩርባቸው ርዕሰ ጉዳዮች አንደኛ የሰብአዊ እርዳታዎች ሁኔታን በተመለከተ አንዳንድ ነጥቦችን እናነሳለን። በማያያዝ የነበሩ ዲፕሎማሲያዊ ጫናዎችና የሚዲያ ጦርነትን በተመለከቱ የነበሩትን ሁኔታዎችን እናነሳለን። በመጨረሻም በውጭ ሀገርና በአገር ውስጥ የነበሩ የኢሉና ዘመቻን በተመለከተ ህዝባችን ሲያደርግ የነበረውን ተሳትፎና እንቅስቃሴን በተመለከተ የተወሰኑ ነጥቦችን የምናነሳ ይሆናል። እንደምታውቁት አገራችን በጁንታው በተደቀነበት አደጋ ተገዳ ወደ ግጭት ከገባችበት ጊዜ ጀምሮ የኢትዮጵያ መንግስት ሲተችና ክስ ሲደርስበት የነበረው የሰብአዊ መብት ጥሰቶችን አስመልክቶ ወይም በተለይም የሰብአዊ እርዳታን በተመለከተ መንግስት ሆን ብሎ ሰብአዊ እርዳታዎች ተጎጂዎች ዘንድ እንዳይደርስ አድርጓል የሚል ክስ በተደጋጋሚ ሲነሳ ነበር። ይህ ከእውነታ የራቀና በተጨባጭ መሬት ላይ የነበረውን ነገር የማያመላክት መሆኑን እናንተም ትገነዘባላችሁ። በተለይም ጦርነቱ ከተጀመረበት ጊዜ ጀምሮ የኢትዮጵያ መንግስት ከሀገር ውስጥ የሰብአዊ እርዳታ ለህዝቦች፣ ለተጎጂዎች፣ ለተፈናቃዮች 70%ን የሚሆን ሲሸፍን እንደነበረ ታስታውሳላችሁ። በዚህ ተቃራኒ ግን መንግስት ሆን ብሎ የሰብአዊ እርዳታ እንዳይደርስ አድርጓል ብሎ የተለያዩ የውጭ መንግስታት ተቋማት ግለሰቦች የጁንታውን ፕሮፓጋንዳ በመቀበል የውሸት ፕሮፓጋንዳዎችን ሲያነዙ እንደነበረ ሁላችንም የምናስታውስ ጉዳይ ነው። አሁንም ቢሆን ፕሮፓጋንዳው ያልተቋረጠ መሆኑን እንድትገነዘቡ ለማንሳት ፈልጌ ነው። መንግስታችን መቼም ቢሆን ዛሬም ነገም ለሰብአዊ እርዳታዎች ለተቸገሩ ዜጎቻችን ሰብአዊ እርዳታ እንዲደርስ ቁርጠኝነቱን እንዳረጋገጠው የሚቀጥል አሁንም ፍላጎት ያለው መሆኑን ለማረጋገጥ እንወዳለን። ሆኖም ግን አንዳንድ የእርዳታ ተቋማት በተለይም የምዕራባውያንን መሰረት ያደረጉ አንዳንድ የእርዳታ ድርጅት ኃላፊዎች የሚናገሩት የሚያቀርቡት ክስ ከእውነታ የራቀ እንደሆነ እንድትገነዘቡ እንፈልጋለን። የኢትዮጵያ መንግስት ሁሉም ዜጎች እንዳይራቡ እንዳይቸገሩ ፍላጎት አለው፣ ቁርጠኝነቱንም አለው፣ የተለያዩ እንቅስቃሴዎችንም በማድረግ ላይ ይገኛል። ሲቀርብ ግን በአንድ አካባቢ ብቻ ላይ የደረሰ ያለ የሰብአዊ መብት ጥሰት ወይም በመንግስት የሚፈጸም ሰብአዊ መብት ጥሰት አድርጎ የሚያቀርቡት መረጃ መሰረተ ቢስ መሆኑን ማረጋገጥ እንወዳለን። የሰብአዊ እርዳታ እጥረት አጋጥመዋል የሚባልበት አካባቢ አንድ አካባቢ ብቻ ላይ ነው እየተባለ ያለው። ነገር ግን ሽብርተኛው ህወሓት ቡድን ያወረራቸው የአማራ ክልልና የአፋር ክልል ከፍተኛ የሰብአዊ ድጋፍ የሚያስፈልጋቸው የማህበረሰብ ክፍል እንዳለ ለዓለምም ለሀገራችን ህዝብም ግልጽ እንዲሆን እንፈልጋለን። ሽብርተኛው ህወሓት በትግራይ ክልል የደረሰውን የሰብአዊ መብት ጥሰት በራሱ እያደረሰ ወደ መንግስት እያሳበበ ሌሎች ክልሎችንም በማውረሩ ምክንያት በርካታ በሚሊዮኖች የሚቆጠሩ ከአማራ ክልል ከአፋር ክልል የተፈናቀሉ እርዳታ የሚያስፈልጋቸው ዜጎች እንዳሉ ይታወቃል። ነገር ግን የሰብአዊ እርዳታ ድርጅቶች ነን እና ተቆርቋሪዎች ነን የሚሉት ግለሰቦች እና ድርጅቶች የሰብአዊ እርዳታ አቅርቦት አንድ አካባቢ ብቻ ላይ እንዳልደረሰ አድርጎ የሚያቀርቡት ለአንድ አካባቢ ብቻ እንደሚያስፈልግ ሌላው ምንም ችግር እንዳላጋጠመው አድርጎ የሚያቀርቡት ሁኔታዎችን ማንቀበል መሆኑንም በዚሁ ለመግለጽ ነው። በአማራ ክልል እና በአፋር ክልል እርዳታ የሚያስፈልጋቸው እና የተፈናቀሉ
ዜጎች በመዳነት እጥረት እየተቸገሩ ያሉት በተለይም ጁንታው የወረራቸው አካባቢዎች ዝርፊያ በማካሄዱ ምክንያት እየተቸገሩ ያሉት ዜጎች ከአጠቃላይ የትግራይ በላይ መሆኑን እንዲታወቅ እንፈልጋለን። በሚሊዮኖች የሚቆጠሩት ከቤት ንብረታቸው ተፈናቅሎ ለችግር ተጋልጦ ባሉበት ሁኔታ ያንደ አካባቢ ችግር ብቻ አድርጎ የወያኔው ወረራ ለመደበቅ የሚደረገው ክፍና ትችት መሰረት ቢስ መሆኑን ለማረጋገጥ እንወዳለን። መንግስታችን እያደረገ ያለው ወደፊትም የሚቀጥለው ዜጎቻችን ለዜጎቻችን የሚደረገው የየትም አካባቢ ኖሩ ትግራይ ክልልም ይሁን አማራ ክልል አፋር ክልል የሰብአዊ እርዳታ ሊደርሳቸው እንደሚገባ በጽኑ ያምናል። የተለያዩ ጥረቶችንም እያደረገ ይገኛል። ወደፊትም የሚደረጉት እርዳታዎች ሁሉም አካባቢ በወያኔ ወረራም የተጠቁ ዜጎች እርዳታ እንዲደርሳቸው የዓለም የሰብአዊ እርዳታ ተቋማትም ሁሉንም በእኩልነትና በፍትሃዊነት እንዲመለከቱ ጥረት እያደረገ ይገኛል። መንግስታችን ወደፊትም ይህን ቀጥላል። የትም አካባቢ ይኖሩ የሰብአዊ እርዳታ የሚያስፈልጋቸው ዜጎቻችንን ለመርዳት ሁኔታዎችን ለማመቻቸት መንግስት ቁርጠኝነቱን ይገልጻል። ከዚህ ያለፈ ግን ለፖለቲካ ፍላጎታቸው እና የግል ፍላጎታቸውን ለማሳካት አንዳንድ የሰብአዊ እርዳታ አላፊዎች የማይገባ ፕሮፓጋንዳዎችን እየነዙ የመንግስታችንና የሀገራችንን መልካም ገጽታ እያበላሹት ይገኛሉ። በዋናነት ፍላጎታቸው የሰብአዊ እርዳታ ወይም የሰብአዊ መብት ጥሰት እንዳልሆነ በተደጋጋሚ አረጋግጠዋል። የሽፍታው ጁንታው የሰብአዊ መብት ጥሰቶችን ሲፈጽም፣ ሰዎችን በጅምላ ሲገድል፣ የተለያዩ ጥቃቶችን ሲፈጽም በየአካባቢው በኮምቦልቻ፣ በደሴ አካባቢ፣ በአፋር አካባቢ የተለያዩ ቦታዎች ላይ ጥቃቶችን ሲያደርስ እንዳላዩ ያልፋሉ። አንዳንዶች ጥቃቶችን ደግሞ መንግስት የፈጸመው ያስመሰሉ ያቀርባሉ። ይሄ ሆን ብሎ የፖለቲካ ፍላጎታቸውን በተለይ ደግሞ የስልጣን ጥማታቸውን በአገራቸው ለማርካት የሚያደርጉ ጥረት መሆኑ የተለያዩ ታዛቢዎችም እየጻፉ እያብራሩ ይገኛሉ። ይሄ ለኢትዮጵያ ማይጠቅምም ለዓለምም ማይጠቅምም ለሰብአዊ መብት ጥሰቶችም መፍትሄ ሊሆን አይችልም። ይሄ የጠባብ የሀገራቸውን ፍላጎት ለማሳካት የራሳቸውን የስልጣን ጥማታቸውን ለማሳካት የሚያደርጉት የውሸት ፕሮፓጋንዳ መንግስታችንም አይቀበልም፣ የዓለም ህዝብም እንዲያውቅልን ጥረት የምናደርግ ነው የሚሆነው። በእርግጥ በርካታ ታዛቢዎች ስምን በመጥቀስ ድርጅትን በመጥቀስ ፍላጎታቸውን በማስቀመጥ ከሰብአዊ መብት ጥሰት ጋር ምንም እንዳልቆሙ ለሰብአዊ መብት እንዳልቆሙ ለራሳቸው የግል ፍላጎትና ለሀገራቸው ጠባብ ፍላጎት እንደቆሙና የኢትዮጵያን መንግስት ላይ ጫና ለማሳደር እያደረጉ እንደሆነ የቲፒኤልኤፍ ወይም የህወሓት አሸባሪ ቡድን በመወገን እንደቆሙ እያረጋገጡ ነው የሚገኙት። ባሳለፍነው ጊዜ የተለያዩ ወደ ትግራይ ክልል የሄዱት ተሽከርካሪዎች የሰብአዊ እርዳታ ቁሳቁሶችን ይዞ የሄዱት አልተመለሱም። ወደ 72% የሚሆኑት ከ1114 አካባቢ ተሽከርካሪዎች 872 የሚሆኑት ሽፍታው አሸባሪ ቡድን ለጦርነት አላማ እያዋለ እየተገለገለበት ነው የሚገኘው። ይህንን አያነሱም። የመብት ጥሰት በእነሱ ሲፈጸም አያነሱም። እልቁንስ በአንጻሩ የኢትዮጵያ መንግስት ለዚህ ለሁሉም ጥፋቶች ተጠያቂ አድርጎ ያቀርባሉ። ይሄ መቼም ተቀባይነት የሌለውና ለሁላችንም ለሀገራችንም ለነሱም እኩይ አላማ እንደማይጠቅም መሆኑን ልናረጋግጥ እንፈልጋለን። ሌላው ጉዳይ በዚህ ባሳለፍነው ሳምንት ሲስተዋል የነበረው የዲፕሎማሲያዊ ጫናና የሚዲያ ጦርነት በኢትዮጵያ ላይ የሚወጡ ዘገባዎች ይፍታዊ የሆኑ መሬት ላይ ያለውን ተጨባጭ ሁኔታን ያላገናዘቡ ሆኖ ቀጥሏል። በተለይም አንዳንድ የዓለም አቀፍ
media watch. የሚፈልጉትን የፖለቲካ መስመር ለማድያት በኢትዮጵያ ላይ የተለያዩ ጫናዎችን የውሸት ፕሮፓጋንዳዎችን በማንዛት ጫና ለማሳደር ሙከራ ሲያደርጉ ቆይቷል። በተለይም በስም ጠቅሰን ማንሳት የምንችላቸው እንደ ሮይተርስ ያሉ፣ ሲኤንኤን ያሉ፣ ቢቢሲ የመሳሰሉት የዓለም አቀፍ ሚዲያዎች የውሸት ኢትዮጵያን ተጨባጭ ሁኔታን ያላገናዘበ ምንጩ ማይታወቅ መረጃዎችን በማንሳት የህዝባችንም ያደናገሩ የዓለም ማህበረሰብን ያደናገሩ ይገኛሉ። ባለፈው ሳምንት ሲኤንኤን ሽብርተኛው ቡድን አዲስ አበባን ካቧል በማለት የውሸት ፕሮፓጋንዳን በማንዛት የኢትዮጵያ ውስጥ ያሉ ተቀማጭነታቸው አዲስ አበባ የሆኑትን ኤምባሲዎች ዜጎቻቸውን ከሀገር እንዲወጡ እንዲያዙ አድርጓል። አንዳንዶቻቸው ሆን ብሎ ያደረጉ ቢሆንም አንዳንዶቻቸው ተደናብሮ እውነት መስሏቸው አዲስ አበባ የተከበበች መስሏቸው ዜጎቻቸው ወደዚህ እንዳይመጡ ያሉትም እንዲወጡ ያደረጉ ኤምባሲዎች አሉ። ይሄ ውሸት መሆኑ እንደታወቀ ተረጋግቶ ስራዎቻቸውን የቀጠሉ የኤምባሲ ሰራተኞች እና የውጭ ዜጎች አሉ። እንዲሁም ሌሎች ደግሞ ተጨማሪ ዜጎቻቸው ወደዚህ መጥተው በሰላም ወደ ሀገራቸው በመመለስ ላይ ይገኛሉ። ይሄ ሁሉ የሚደረገው የተወሰነውን አካል የውጭም የውስጥም ጥላቶቻችን ፍላጎት ለማሳካት ለማርዳት የተደረገ ያለው የሚዲያ ጦርነት መሆኑ መታወቅ አለበት። ሌሎች ሚዲያዎችም በተመሳሳይ መልኩ እንደ ሮይተርስ ያሉት የአስቸኳይ ጊዜ አዋጅን አስመልክቶ ያልተጻፈ ያልተፈለገውን ነገር ያነሱ ዜጎች በማንነታቸው ታሰራሉ። የአስቸኳይ ጊዜ አዋጁ ዜጎች በመታወቂያቸው ላይ በተጻፈው ማንነታቸው መሰረት ታሰራሉ የሚል ያልተጻፈውን ያልነበረውን ነገር ያነሱ የውሸት ፕሮፓጋንዳዎችን ሲያነሱ ሪፖርት ያደርጉ ተደግቡ ቆይቷል። ይሄም ፍላጎታቸው ሌላ መሆኑን የሚያረጋግጥ ነው። ቢቢሲንም በተመለከተ ተመሳሳይ ነገር ነው ሲያደርግ የነበረው። እንግዲህ የዲፕሎማሲያዊ ጫናዎች ወይም የሶፍት ፓወሩ አብዛኛው የኢትዮጵያ መንግስት ላይ ጫና ለማሳደር እንደሆነ እየታወቀ ስመጣ አንዳንድ አካላት ወታደራዊ ጣልቃ ገብነትንም የወታደራዊ ጣልቃ ገብነት በምስራቅ አፍሪካ በኢትዮጵያ ላይ ለማድረግ ፍላጎት እንዳላቸው ሲያነሱ ነበር። ይሄንን ቢቢሲ እና የመሳሰሉት ሚዲያዎች ወደፈለጉት ዘገባውን ወደፈለጉት እየወሰዱ ሲዘግቡ ቆይቷል። አንዳንዴ ውሸትነቱ ሲረጋገጥ ሲነቃባቸው የጻፉትን ሰርዞ ኤዲት እያደረጉ ለውሸት እንደዘመቱ ለውሸት እንደተነሱ እያረጋገጡ ይገኛሉ። የሚያደርጉት የውጭ ተቋማትም ይሁን ግለሰቦች የሚያደርጉት ያልተገባ ጫናና ጣልቃ ገብነት ለሀገራችንም እንደማይጠቅም እነሱም የሚገነዘቡት ይሆናል። የተገነዘቡም መጥቷል። እነሱ የፈለጉትን ቢያደርጉም በዚህ ሳምንት አበረታችና ተስፋ ሰጪ ለሀገራችን ሉዓላዊነትና አንድነት መረጋገጥ ከተደረጉት ስራዎች ከተስተዋሉት ጉዳዮች ሌላው የህዝባችን መነቃነቅ የህዝባችን ተሳትፎ በተለይም የህልውና ዘመቻውን በመደገፍ ረገድ የተደረገው እንቅስቃሴ የውጭ ጣልቃ ገብነቱ ፍላጎቶችን የሚዲያ ጦርነትን እና የሽብርተኛው ያንን ህልምና ፍላጎት ከግብ እንዳይደርስ ያደረገ የሀገራችንም ሉዓላዊነት ለዘለቄታዊነት እንዲረጋገጥ የህዝባችን እንቅስቃሴ ተስተውሏል። በተለይም የውጭ ጣልቃ ገብነትና የሚዲያ ፕሮፓጋንዳዎችን የሚዲያ ጦርነቱን በመቃወም አደባባይ ወጥቷል። አደባባይ ከመውጣትም ውጭ በቀረበው ጥሪና በተላለፈው መልእክት ዝመት ጠብቅ ደግፍ በሚል መልእክት የተለያዩ ድጋፎች እየተደረጉ ይገኛሉ። በተለይም ወጣቱ ግንባር ድረስ በመዝመት መከላከያን በመቀላቀል የክልሎችን ልዩ ኃይል በመቀላቀል ከጎናቸው በመሰለፍ
መስዋዕትነት የከፈለ ይገኛል ማይድ ያልቻለው ሄዶ መዋጋት ያልቻለው ባለው ነገር ሁለንተናዊ ድጋፎችን ያደረገ ይገኛል ይሄ ከሁሉም በላይ ከምንግዜውም በላይ ተፋ መሰጠና የትኛውም ጣላት ቢመጣ የትኛውም ጣላት ፍላጎት ቢኖረው የውስጥም የውጭም ባንዳዎች ቢኖሩ አገራችን ህዝባችን እንደማይበረከክ እጅ እንደማይሰጥ ያገራችንን አንድነት እንደሚያረጋግጥ ዋስትናችንም ህዝባችን ስለሆነ ይሄ ለጣላታችን ጣላታችንን ተፋ ያስቆረጣ ክስተት ሆኖ አልፏል በዚህ ሳምንት የክልል መንግስታት ለመከላከያ ኃይላችን የተለያዩ ድጋፎችን በማድረግ ይገኛሉ አንደኛ ቁሳቁስ በገንዘብ የተለያዩ ክልሎች ድጋፍ ያደረጉ ይገኛሉ ደቡብ ክልል ያሉት እስከ 300 ሚሊዮን የሚጠጋ ድጋፍ አድርጓል የአዲስ አበባ ከተማ መስተዳድር እንደዚሁ ድጋፍ አድርጓል የኦሮሚያ የተለያዩ ድጋፎችን በማድረግም በላይ በሚሊሻ በተለያዩ ግንባሮች አካባቢያቸውን እንጠብቁና ድጋፍ እንዲሰጡ ያሳማሩ ይገኛሉ በዚህ አጋጣሚ ህዝባችን ባደረገው ድጋፍ የውጭ ጣልቃ ገብነትን በመቃወም የሚዲያ ጦርነትን በመቃወም የውስጥ ባንዳዎችን በመቃወም የሽብርተኛውን ወያኔን ሴራና ጦርነት ወረራውን በመቃወም አደባባይ ከመውጣት ጀምሮ ህይወቱንም መስዋዕትነት ለማድረግ ዝግጁነቱን ስላረጋገጠ በዚህ መጋጣሚ ኢትዮጵያ እንደማትፈርስ ህዝቦቿ ይያሉላት የውጭም የውስጥም ጣላቶች እንደማይሳካላቸው ስላረጋገጠ መንግስት ከፍ ያለ ምስጋና ያቀርብላቸዋል ለህዝባችን ለአጠቃላይ ለወዳጆቻችን የባገር ውስጥ ዜጎች ብቻ የተገደበ አይደለም እንዳያችሁት በውጭ ምኖሩ ኢትዮጵያውያንም በተለያዩ ትላልቅ ከተሞች ኒውዮርክ ብራስልስ እና ደቡብ ሱዳን ሌሎች ሀገራትም ዛሬም ጭምር የኢትዮጵያን እናታ ለማሰማት የኢትዮጵያን ተጨባጭ ሁኔታ ለማስተጋባት የምደረግባትን የውጭ ጣልቃ ገብነትን በመቃወም የኢትዮጵያን ድምጽ ያሰሙ ይገኛሉ ይሄ ተጠናክሮ የሚቀጥል ይሆናል በዚህ አጋጣሚ በአገር ውስጥ የሚኖሩ በውጭ ሀገር የሚኖሩ እንዲሁም የኢትዮጵያ ወዳጆች አገራት ላደረጉ ድጋፍ በእንደዚህ አይነት አስቸጋሪ ሁኔታ ውስጥ ከኛ ጋር ስለቆሙ ምስጋናችንን እናቀርባለን ኢትዮጵያ መንግስት ላደረጉት ሁሉ ምስጋና ያቀርባል ድጋፉም በሁሉም መስክ በተለይም በመዝመት እንደተጀመረው ማለት ነው እነቱን ለማናገር ከማንኛውም ጊዜ በላይ ወጣቶች ወደ መከላከያ የተቀላቀሉ ከዚህ በፊት የተቀላቀሉት ስልጣናውን ጨርሶ በመውጣት ላይ ይገኛሉ አዳዲስ በሺዎች የሚቆጠሩት በየክልሉ ተመልምሎ ለመከላከል ዝግጁ ናቸው ወደ ግንባር ሄዶ የሚፋለሙ በተለያዩ ግንባሮች በአፋር በኩል ያለው የአፋር ወጣቶች የአፋር ነዋሪዎች በአማራ በኩል ያሉት የተለያዩ የጸጥታ አካላት ልዩ ኃይል ሚሊሻዎች ዘምቶ ከጀግናው ሰራዊታችን ጎን ተሰልፎ በመፋለም ላይ ይገኛሉ ይሄ ሁሉ ተደምሮ የሀገራችንን ሉዓላዊነት የሚያረጋግጥ አንድነታችን የግዛት አንድነታችንን የሚያረጋግጥ መሆኑን ያስታውስኩ በከሁሉም ጊዜ በላይ ህዝባችን አንድነቱን አረጋግጦ የውጭና የውስጥ ፕሮፓጋንዳዎችን ወደ ጎን በመተው አንድ ላይ ቆሞ የሀገራችንን አንድነት ሰላምና ብልጽግናን እንደሚያረጋግጥ ማረጋጋትም እንደሚችል ያነሳው በዚህ አጋጣሚ የጀመሩት ድጋፍ በመዝመት አካባቢያቸውን በመጠበቅ እና ድጋፎችን በማድረግ እንዲቀጥሉ ጥሪያችንን እናቀርባለን በየወቅቱ በየሳምንቱ በተለያዩ ጉዳዮች ላይ በተለይም ሮፕ ዲፕሎማሲያዊ ጉዳዮች ላይ ለሚዲያዎች አጫጭር መግለጫዎችን ምንሰጥ ይሆናል በሌሎች ጉዳዮችም ላይ እንደዚሁ ማብራሪያዎችን እየሰጠን ምንድ ይሆናል እናመሰግናለን የዛሬውን አጭር መግለጫችን በዚሁ እናጠናቅቃለን እናመሰግናለን
Rayati Sabia Ifarkani Guya Ifarkani Guya Magala Badia Ilameti Ajole Mega Gerarurei